تناسل تكبراتي بريدو بيت سبوتش ناد ماتشوتش لتوني بريدو زينا وش ناس ماتشوالن زينا من ناس ماتشوني ابتماس فانا تامرغران يزاري كاتي سالا ساكن ولتشاس راس دستامتورت زينا وشنك ماس ماتشم بفيتارس زينا من ناس كدمالن يفانو تكاتنا جزازو جمجما ولكاتنا رايا جداي جازيت انواتري يلم تنا درجت ابو ناشيو يجزازو تدرج تكات فدويتنا فريزدانتو تركنا هماس روسيا ان امريكا ميلونا لبتش مكتازينا وشالون زرزرون انهو በአማራ ዙ ላይ ጦርነት ከፈተው ያብያ መዳገዛዝ ወታደራዊ ደነት ክፍል በፋኖ በኩል በተመሳሳይ ወቅት በሁሉም ማቅጣጫ በአገዛዙ ሰራዊት ላይ ጥቃት አለመከፈቱ በጎ ጤት ለማግኘት አስተዋጽኦ አድርጓል በማለት በአንዳንድ የጦር አዛዦች በኩል ምርኮን ተከትሎ የሚቀርቡ የተጋነኑ ዘገባዎች ተጨባጭ ሁኔታውን አያሳይም የሚል ግምገማ ማቅረቡ ታውቋል። ያገዛዙ ወታደራዊ አዛዦች አዲስ የጥላቻ ቅስቀሳ ጀምሯል። የኦሮሚያ ክልል ባለስልጣናት አማራና ትግራይ ተባብሮ ጦርነት ሊከፍቱ ነው የሚል ቅስቀሳ ማያዛቸውም ታውቋል። በአማራ ዝብ ላይ ጦርነት ከፈተው አብያ መዳገዛዝ በተለያዩ አቅጣጫዎች በሰላማዊ ሰዎች ላይ አነጣጥረ ጭፍጨፋ በመፈጸም የፋኖን እንቅስቃሴ እንገታለን በሚል የሚያደርጉት ወታደራዊ እርምጃ የአገዛዙ ወታደራዊ አዛዦች የሚያወጡትን ሪፖርት ያህል አለመሆኑን የአገዛዙ መከላከያ ሰራዊት የደህንነት ክፍል አንዳንድ ወታደራዊ አዛዦችን ጭምር በስም ያነሳ በወቀሳ ሪፖርቱን አጣጥሎ ግምገማ ማድረጉን ይህንን መሰረት አድርጎ በተለይም በሁሉም አከባቢዎች ፋኖች በተመሳሳይ ወቅት በአገዛዙ ሰራዊት ላይ ጥቃት አለመፈጸማቸው ለውጤታማ ኦፕሬሽን አስተዋጽኦ አድርጓል የሚል ግምገማ አስቀምጧል። ቀደም ሲል አገዛዙ የሚሊሻና የአድማ ብተና አባላትን በተመለከተ ከዚህ ቀደም የነበረውን ግምገማ በማጠናከር ዛሬም የማይታመኑ ሁኔታዎችን ተከትሎ ከፋኖ እንቅስቃሴ ጋር የሚዳበሉ አድርጎ እንደ ጠላት የቆጠራቸው ሲሆን ሰሞኑን በተከታታይ በመርኮስም የሚቀርቡ ሪፖርቶችን በተመለከተ የተጋነኑ በሚል በአማራ ክልል የተሰማራው ኮማንድ ፖስት ዋናና አዛዦች አንዳንዶቹን በስም በመጥቀስ ጭምር ወቀሳ መቅረቡ ታውቋል። በሌላ በኩል በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ በተለይም በርከት ያሉ ጥቃቶችና የአገዛዙ ሰራዊት እንቅስቃሴ ያደረገ ባለባቸው የአማራ ክልል ጎጃም ደቡብ ጎንደር ሰሜን ሸዋና ወሎ አከባቢዎች በሰሜን ጎንደር በተለይም አገዛዙ ወታደሮች በቅርቡ ሄነው የሚባል ጥቃት እንዳልተሰነዘረባቸው የወታደራዊ ግምገማ እንደሚያሳይና በሁሉም አከባቢ ያሉ የፋኖ አደረጃጀቶች በጠላት ላይ ተመሳሳይ እርምጃ በተቀናጀ መንገድ አለመወሰዳቸው ለጠላት ጉልበት መሆኑን ይህን ሪፖርት መሰረት ያደረጉ መረጃዎች መውጣት ጀምረዋል። የአገዛዙ ወታደራዊ አዛዦች በተደጋጋሚ ሐሰተኛ የምርኮ ዜናና ዘገባ ጭምር እንደሚያውቁ ቀርቦ ሲጠቀስ የቆየ ሲሆን ራሱ ያገዛዙ ወታደራዊ ደነት ክፍል በሚወጡት ሪፖርቶች ላይ ጥርጣሬ እንዳለውና አንዳንድ ወታደራዊ አዛዦችን ጭምር በስም የጠቀሰ ቢሆንም የፋኖ አደረጃጀቶች በሁሉም ማቅጣጫ በጠላት ላይ ተመሳሳይ ጊዜ እርምጃ ለመውሰድ ለጠላት ፋታ መስጠቱን ከሪፖርቱ መገንዘብ እንደሚገባ ለአገዛዙ የቀረቡና የወገንን እንቅስቃሴ የሚደግፉ ምንጮች ገልጸዋል። ይበንዴ እንዳለ በሁሉም አከባቢዎች የሚገኙ የፋኖ አደረጃጀቶች በጠላት ላይ ማዳግም እርምጃ በመውሰድ በአማራ ህዝብ ላይ ጭፍጨፋና ጥቃት ዝርፊያና ውድመት ያስከተለ የሚገኘው ያገዛዙ ጦር ተጠራርጎ እንዲወጣ አንዱ ሲጠቃ ሌላው ቆሞ የሚጠብቅበትና ተራውን ጠብቆ የሚዋጋበት ሁኔታ ሊታሰብበት እንደሚገባ ለፋኖ አደረጃጀት የሚቀርቡ ወገኖች ጭምር ጥሪ ማቅረብ ጀምረዋል። ይበንዴ እንዳለ በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ አስቸኳይ ጊዜ አዋጅ ለማጽደቅ በተጠራው የፓርላማ ስብሰባ ላይ በግልጽ ድርጊቱን የተቃወሙትና በአብያ መዳገዛዝ የሚመራው ብልጽግና ራሱ የሚፈጥራቸውን ፖለቲካዊ ችግሮች በጠመንጃ ለመፍታት የሚያደርገውን እንቅስቃሴ እንዲያቆም ያገዛዙ ሰራዊት ወደ ካምፕ እንዲመለስና የፖለቲካ ችግሮች በውይይት እንዲፈቱ ጥያቄ በማድረግ ተቃውሞ ማቅረባቸውን ተከትሎ ራሱ ገዢ ብልጽግና ፓርቲ ፓርላማ አባላት ጭምር ሲንጓጠጡ የነበሩት አቶ ገዱ አንዳርጋቸው ከሀገር ከወጡ በኋላ ትግራይና አማራን ለማስታረቅ እየሰሩ ነው፣ በጋራ ሊወጉን ነው የሚል ቅስቀሳ ሰሞኑን የኦሮሚያ ክልል ባለስልጣናት አጠናክረው መግለጻቸውና ይኸው ቅስቀሳ ወደ ሰራዊቱ ከፍተኛ አዛዦችም መግባቱ ታውቋል። የፋኖን እንቅስቃሴ ከህወሓት ጋር ለማዳበል አልፎ አልፎ ጥረት ሲያደርግ የነበረው አገዛዝ ያልተሳካለት ቢሆንም አማራና ትግራይ ግንባር ለመፍጠር ተንቀሳቅሰዋል። ገዱ አንዳርጋቸው ከአገር የወጣው ይህንኑ ተልእኮ ለማስፈጸም ነው የሚሉ ቅስቀሳ
ዘገባዎች ሰሞኑን ተጠናክረው የቀጠሉ ሲሆን ቀደም ሲል ወደ አውሮፓ የወጡት አቶ ገዱ ሰሞኑን አሜሪካ መጥተዋል አሜሪካን ሁስራ እየሰሩ ነው የሚል ቅስቀሳ በገዢው ፓርቲ ከፍተኛ ባለስልጣናትና በሰራዊቱ ከፍተኛ አዛዦች በኩል አጀንዳ መሆኑ ታውቋል። ይበንድ እንዳለፋኖ የንቅስቀሳ ገደብ ማንሳቱን ተከትሎ የአገዛዙ ወታደራዊ አዛዦች ለሰራዊቱ ስንቅና ትጥቅ ከተለያዩ ነጋዴዎች ላይ በሚነጥቋቸው ተሽከርካሪዎች ሰሌዳቸውን ጭምር ያነሱ እየጫኑ እንደሚያጓጉዙና በህልና ማዳበሪያ ሽፋን ስም ያጓጓዙ በመሆኑ በኬላዎች ላይ ፋኖ አደረጃጀቶች በሁሉም አቅጣጫ ጥንቃቄ እንዲያደርጉ ጥሪ ቀርበዋል። ወልቃይትና ራያ ተመልሰው ወደ ትግራይ ክልል መጠቃለል አለባቸው የሚል ፍላጎት ያለው ዓለም አቀፉም የትግራይ ምሁራን ባለሙያዎች ማህበር በኃይል የህዝብ አሰፋፈር እየተቀየረ ባለበት ሁኔታም ህዝብ ወሳኔ ማድረግም አይቻልም ሲል አቋሙን ገለጸ። የፕሪቶሪያው የሰላም ስምምነትን በተመለከተም ለባለድርሻ አካላት በጻፈው ደብዳቤ የአማራና የኤርትራ ኃይሎች በተቆጣጠሩባቸው አካባቢዎችም ለፖለቲካ ጥቅም የህዝብ አሰፋፈር እየተቀየረ ነው ያለው የትግራይ ምሁራን ማህበር የኢትዮጵያ መንግስት በዚህ ሁኔታ ውስጥም ህዝብ ወሳኔ ለማድረግ ያቀረበው የመፍትሄ ሐሳብም መቀልበስ አለበት ሲልም አቋሙን ገልጿል። በፕሪቶሪያና በናይሮቢ በተደረጉ ስምምነቶች ምንም እንኳን የትግራይ ኃይል ትጥቅ መፍታትም ከኤርትራና አማራ ኃይሎችም ከክልሉ መውጣት ጋር በተያያዘ ተግባራዊ ይደረጋል ቢባልም ይህ ሳይካናውን በመቅረቱ ያለው መግለጫው በርካታ ወንጀሎች በንጹሃን ላይ እየደረሱ ነው ሲልም የሙራን ባለሙያዎቹ ማህበርም በአቋሙ ላይ ገልጿል። ባለፈው 2015 መጠናቀቂያ የአማራ ክልል ኮሙኒኬሽን ቢሮ የህዝብ ውሳኔ አማራጭን ውዝግብ በሚነሳባቸው አካባቢዎች ለማድረግ በዝግጅት ላይ መሆኑ መግለጹ የሚታወስ ሲሆን የትግራይ ጊዜያዊ አስተዳደር በተደጋጋሚ የኤርትራና የአማራ ኃይሎች ካልወጡ ህዝብ ውሳኔ አይቀጥልም የሚል አቋም መያዙ ይታወሳል። የፌደራል መንግስቱን ውሳኔን ሳይቀይር ህዝብ ውሳኔ ከተደረገ ግን በተለያዩ የኢትዮጵያ ክፍሎች ለሚነሱ የይገባኛል ጥያቄዎች ህገወጥና የኃይል እርምጃዎች መከተል ትክክለኛ መንገድም እንዲሆን ያስተምራል ሲልም ማህበሩ በመግለጫው ላይ አጣቅሷል። ዓለም አቀፍ የትግራይ ምሁራን ባለሙያዎች ማህበር የሰላም ስምምነቱ ተግባራዊ ባለመሆኑና ተያያዥ ምክንያቶችም ወጣቶችን ወደ አውሮፓና መካከለኛው ምስራቅ አገራትም አደገኛ በሆነ ህገወጥ መንገዶችም እየፈለሱ ይገኛሉ ሲልም በመግለጫው ላይ ገልጿል። የመከላከያ ሚኒስትሩ ዶክተር አብርሃም በላይ በቅርቡ ለመገናኛ ብዙሃን በሰጡት መግለጫ በትግራይ ክልልና በአማራ ክልል አዋሳኝ የሚገኙት ቦታዎችን አወዛጋቢ የሆኑትን አካባቢዎችን በሰላማዊ መንገድ ለመፍታትም የተፈናቀሉ ዜጎችን ማስፈሩ ሂደትም መዘግየቱን አምነው ነገር ግን የመከላከያ ሚኒስቴር በአካባቢው የበላይነቱን ይቆጣጠራል ማለታቸው ይታወሳል። የአማራ ህዝብ የተከፈተበትን የዘር ማጥፋት ርምጃ ለመቀልበስ ያደረገ ያለው ተጋድሎን ካላሸነፈ በስተቀር እንደ ህዝብ እንደሚጠፋ ትግሉን ለማደናቀፍ የሚደረጉ መጓተቶች በአስቸኳይ እንዲቆሙ ጥሪ ቀረበ። በአማራ ህዝብ ላይ አብይ አህመድ አገዛዝ የከፈተው ግልጽ ጦርነት አስቀድሞ በአማራ ማንነት ላይ አነጣጥሮ ሲፈጸሙ የነበሩ ጭፍጨፋዎች አካል በመሆኑ የአማራ ህዝብ አልታገልም ቢል ከመጨፍጨፍ እንደማይድንና የአብይ አህመድ አገዛዝ የዘር አጥፊ እንቅስቃሴ እንደማይቀርለት የጦርነቱን እና ለማና ያለበትን የህልውና ስጋት ለመቅረፍ የሚያደርጋቸው ትግል እንቅስቃሴዎች መሬት ላይ የህይወት ዋጋ እየተከፈለባቸው ጭምር ዳር ካልደረሱ በስተቀር አማራ ህዝብ እንደሚጠፋ በውጭ የሚደረጉ መጓተቶች እንዲቆሙ ጥሪ ቀርቧል። በአትላንታ ጆርጂያ በዛሬው የተከፈተው አጠቃላይ አማራ ኮንፈረንስ ላይ ንግግር ያደረገችው ጋዜጠኛ ማዛ መሐመድ በቅርቡ በወሎ ግንባር በትግሉ ላይ የተሳተፈ ፋኖ ወንድሟ ህይወት ማጣቷ ሌሎች ለአማራ ህዝብ ፕሮፌሰር አስራትን ጨምሮ መስዋዕትነት የከፈሉ ወገኖች የተለየ እንደማይሆን ነገር ግን የሰው ህይወት እየተከፈለበት ያለው ትግል ዳር እንዲደርስ ሁሉም የበኩሉን አስተዋጽኦ ሊያደርግ እንደሚገባና ይህንን ትግል ዳር እንዳይደርስ የሚደረጉ መጓተቶች በቀላሉ ሊታዩ እንደማይችል ጭምር ገልጻለች። እኔ ታናሽ ወንድም ነፍስ ከማዋቡ ብዬም ተቀኝጁ ከመሀቤግ ነፍስ አይበልጥ። እያንዳንዳችሁ በነፍስ ዋጋ ከፍላችሁበት ሊሆን ይችላል። እያንዳንዳችሁ በጊዜ በጉልበት ዋጋ ከፍላችሁበት ሊሆን ይችላል። ከተከፈለው ዋጋ ከተከፈለው መስዋዕትነት ወይም ከሚከፈለው ዋጋና መስዋዕትነት የሚበልጥ አይደለም። የእናንተ ክብር፣ የእናንተ ገንዘብ፣ የእናንተ ነፍስ አሁን መሬት ላይ ካለውና እስከዛሬ ከሆነው ከተከፈለው ሁሉ የሚበልጥ አይደለም። እኔ የበላይ ዘለቀ ልጅ ነኝ። የአማራ ትግል ከዚህ በላይ መስዋዕትነት ያስከፍላል። ገበርንም አልገበርንም ምናልባት አሁን አንገበር ብለን እየታገልን ይሆናል። የህልውና ትግል ላይ ነን ብለን እናስብ ይሆናል። የምንገደለው ስላልገበረን እጅ ስላልሰጠን እምቢ ስላለን ሊመስላችሁ ይችላል። ብንገብርም እጅ ብንሰጥም ጥያቄው እኛን ማጥፋት ፍላጎቱ የሞታችን ምክንያት
የግድያው ምክንያት የጥቃቱ ምክንያት የተቀናጀው ጭፍጨፋ ምክንያቱ እኛም ቢስላልን አይደለም እንዴ ማለት የመጣው ከጭፍጨፋው ከግድያው በኋላ ነው እሺ ብትሉም ብትገብሩም ለማንም ብትሆኑ እንድትኖሩ የሚፈቅድ ስርዓት አይደለም ያለው እንድትኖሩ የሚፈቅድ አገዛዝ አይደለም ያለው በዚህ ደረጃ አስበንበት በዚህ ደረጃ ቆርጠንበት ካልታገልን በስተቀር ማሸነፋን ይችላል ማሸነፋን ሰርቫይቭ ማረጋን ይችላል በህይወት መኖር አንችልም በአማራ ህዝብ ላይ የተደቀነው የህልውና አደጋ ለአብይ መዳገዛዝ አሜን ብሎ የማደርና ያለማደር ጉዳይ እንዳልሆነና የአማራ ህዝብ ህልውናውን ለማስከበር ትግል ባይጀምርም ከሞት እንደማይድን ይህንን ትግል በአሸናፊነት ካልተቋጨ በስተቀር የአማራ ህዝብ እንደ ህዝብ ከመጥፋት እንደማይድን ከወዲሁ በማስጠንቀቅ የትኛውም ድርጅትም ሆነ ግለሰብ ላይ የአማራ ህዝብ የህልውና ትግል ቅድሚያ ሊሰጠው እንደሚገባም ጥሪ አቅርባለች። በቅርቡ በወሎ ግንባር የተሰዋው የ25 ዓመት ወጣት ወንድሟ እንደ ሌሎች የአማራ ታጋዮች ህይወቱን መሰዋ ቱን በመግለጽ ለአማራ ህዝብ ተከፈለው መስዋዕትነት እንደምትጽናና የተቀሰይ ሲሆን ትግሉን በጊዜ በገንዘብ በተለያየ መንገድ የሚደግፉና መሬት ላይ መስዋዕትነት የሚከፍሉ ወገኖች በተባበረ መንገድ ትግሉን ዳር ከማድረስ ውጪ የአማራ ህዝብ ህልውና አደጋን በመጓተት ማስቀረት እንደማይቻል በመግለጽ ጥሪ አቅርባለች። የተለየ ቆዳ ስላለን አይደለም እኔ በመኩል የተለየ ቆዳ የለኝ በጣም ያመኛል ይደክመኛል ጉትቻው ግፊያው ስንት ያረጋኛል ግን የመጣብን ነገር ከዛ በላይ ስለሆነ ከዛ በላይ ስለሆነ በየቀኑ ጥርሴን እነክሳለሁ እንጂ በየቀኑ ከሚጠበቅብኝ በላይ ይሄ ሰራለሁኝ። ስማችሁን ያሳስባችኋላችሁ፣ ገንዘባችሁን ያሳስባችኋላችሁ፣ ዝናም ያሳስባችኋላችሁ፣ ወይም በዚህ ሂደት ውስጥ ያጣችኋቸው ወይም እያጣችኋቸው ያላችሁት ቤተሰቦቻችሁ፣ ጓደኞቻችሁ አሉ። አትላንታ ላይ በባለፈው መድረክ እኔ ጓደኞቼን አስይዤ ነው የምታገልበት ወንድሞቼን በቅርቡ ማጣቸውን እያልኩ ስናገር ነበር። ጎጃም አስረስ ማረ ጠበቃዬ ነው። ትላንትና ቡና እንጠጣ ነበር፣ ዛሬ እሱ ጫካ ነው። ሞላ ደስዬ ወንድሜ ነው። አብረን ብዙ ነገር አውርተናል። እሱ ማስተማሪ ነው፣ ማስተማሪ ነበር። እሱ ተሰውቷል፣ እኔ ዛሬ እዚህ። ሌሎችም አንድ ሁለት ብዬ ስም ጠቅሼ ተናግሬ ነበር እዚህ መድረክ ላይ። የዛኔ እዚህ መድረክ ላይ ሆኜ አምኜበት እንደሚሞት አውቄ የ25 ዓመት ወንድሜ እንደሄደ አውቃለሁ። ጫካ መሞት ወይም 50% ነው ያለው፣ እንደውም ከ50% በላይ የመሞት ብዙዎቻችሁ በዚህ ሂደት ውስጥ እንዳላችሁ አውቃለሁ። ዛሬ ደግሞ ስንመጣ አዎ የተሰውበት የሞቱበት ትግል አለን። እሱን ትግል ወደ ኋላ ይዘነው መመለስ አንችልም። እውነት ዋጋ ያልከፈለበት ያላሳሰበው ካለ ቤቱ መቀመጥ ይችላል። እያንዳንዳችን ግን በነፍስ በጊዜ በእድሜ በእያንዳንድ ሁኔታ ዋጋ እየከፈልንበት ነው ይህን ትግል። ከዚህ በኋላ ይህን ትግል የሚጎትት ሰው የግል ጠላታችን ነው የሚሆነው ሁላችን። This is not politics. ዓለም አቀፉ የጤና ተቋም በእንግሊዝኛው ምህጻረ ቃል WHO በኢትዮጵያ ውስጥ ለሚያካሄደው እንቅስቃሴም ቅድሚያ የሚሰጥባቸውን ዘርፎችን ይፋ አደረገ። በኢትዮጵያ ውስጥም ችግሮችም ተበራክተዋል፣ ለኢትዮጵያ የሚሰጠው ድጎማ ግን ቀንሷል ብሏል። WHO አዲስ አበባ በሚገኘው ጽፈት ቤቱ በኩል ባወጣው መግለጫም ለኢትዮጵያ ውስጥ የሚታዩትም ሰው ሰራሽና ተፈጥሯዊ ችግሮችም ከመቼውም ጊዜ በላይ ቢጨምሩም ለኢትዮጵያ የሚደረገው እርዳታ ግን እያሽቆለቀለ መጥቷልም ብሏል። በርስ በርስ ጦርነት ጎርፍና ድርቅ እንደዚሁም የተለያዩ በሽታዎችም የተዘፈቀባት ኢትዮጵያም ወቅቱን ያልጠበቀም የዝናብ ወይም ኤሊኖ እስከ መጪው ክረምት በጁላይ 2024 ድረስም ዝናብና ድርቅም በተለያዩ የኢትዮጵያ አካባቢዎች ውስጥም ይፈራረቃሉም። ከዚህም አኳያም በሰው ልጆችና በእንስሳት ላይ የምግብ ዋስትና እጥረትም በስፋትም ሊከሰት ይችላል ሲል የመንግስታቱ የጤና ተቋም ማስጠንቀቂያውን ሰጥቷል። በዚህም የፈረንጆቹ 2024 እና በመጪው 2025 ውስጥም ኢትዮጵያም ዘላቂ የሆነም ልማታዊ ድጎማም እንድታገኝ በማድረግም የተለያዩ በሽታዎችንም መንስኤዎችንም በማጥናትና የጤና ዋስትና ጥረትንም ከፍ ለማድረግም ይሰራልም ብሏል። ከኢትዮጵያ ጤና ጥበቃ ሚኒስቴር ጋር በቅርበትም እንደሚሰራም የገለጸው WHOም ለተለያዩ ችግሮችም የተጋለጡ የማህበረሰብ ክፍሎችም ህይወት አድንና የጤና ግንባታም ይካሄዳልም ሲል እቅዱን ገልጿል። በኢትዮጵያ ውስጥም ካለፈው የፈረንጆቹ 2022 ጀምሮ የኮሌራ ወረርሽኝ መከሰቱን የገለጸው የመንግስታቱ ድርጅትም የጤና ተቋም ካለፈው ጥር አንስቶ ግብረ ምላሽም ለመሰጠት እንቅስቃሴ መጀመሩንና ድርጅቱም ከሶስት ዓመት በፊትም ጀምሮ የተከሰተው የኩፍኝ ወረርሽኝ እንዲሁ ፈተና መቀጠሉን ገልጿል።
ብፁዕ አቡነ ማቲያስ የአብይ ጾምን አስተካክ ባስተላለፉት መልእክት ደመፋሰስ አለመተማመንና በሴት ልጆቻችን የሚደርሰው አካላዊ መንፈሳዊና ሞራላዊ ጥቃት ሊቆም ይገባል ብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ የሆኑት ብፁዕ አቡነ ማቲያስ የአብይ ጾምን አስተካክ ባስተላለፉት መልእክት ላይ ጦርነትና ግጭትን ጨምሮ አለመተማመኖች ያደጉ የመጡባቸው ችግሮች እንዲፈቱ ህዝበ ክርስቲያኑ በጾም ወቅት ሊፈጽማቸው የሚገቡ ተግባሮችን የዘረዘሩ ሲሆን ዲያብሎስ ተስፋ ቆርጦ የሚሸሸው ይቅርስን ባባል ለሰላምና ለአንድነት ለፍቅርና ለስምነት ስንቆም ነው በማለት ደምፋሰስ አለመተማመንና በሴት ልጆቻችን የሚደርሰው አካላዊ መንፈሳዊና ሞራላዊ ጥቃት ሊቆም ይገባል ሲሉ ጥሪ አቅርበዋል። ጾማችን በእግዚአብሔር ዘንድ ተቀባይ የሚኖረው የተፈናቀሉ ወገኖቻችን ወደ ቀያቸው ተመልሰው ሰላማዊ ኑሮ መኖር ሲችሉ የተራቡ ሲደገፉ ፍትህ ያጡ ፍትህ ሲያገኙ ነው ያሉት ብፁዕ አቡነ ማቲያስ ይህ አይነት መልካም ስነምግባር በእያንዳንዱ የማህበረሰብ አምሮ ቦታ አግኝቶ ሲተገበር ትክክለኛው ጾም ጾምን ማለት እንችላለን። ዲያብሎስም በእርግጠኝነት በዚህ ይሸነፋል። የሰው ጣዕመ ህይወትም በዚህ ለመልማል። ምድሪቷን በእግዚአብሔር በረከት ትሞላለች። ይህን ቅዱስ ተግባር በወርሃ ጾሙ በደንብ እንድንተገብረው ለመላው ኢትዮጵያን በተለይም ለኦርቶዶክሳውያን ማህበረሰብ መንፈሳዊና አባታዊ ጥሪያችን እናቀርባለን ብለዋል። በሀገራችን ረሃብ የሚያጠቃቸው ወገኖች በበዙበት በአሁኑ ወቅት ሳንመጸውተው ጾምን ማለት ማጣፈጫ ወጥ የሌለው ምግብ መመገብ ማለት ስለሆነ ሁሉም ኢትዮጵያ የቁርስ በጀቱን ለተራቡ ወገኖች ለመለገስ ወገኖቹን በረሃብ ከመሞት እንዲታደግ ወቅታዊ ጥሪያችንን በእግዚአብሔር ስም እናስተላልፋለን ብለዋል። ጾም ማለት እህልና የእንስሳት ውጤቶችን ከመመገብ መከልከል ብቻ አይደለም። የእንስሳት ውጤት የሆኑትን ላለመመገብ ከምንወስነው በላይ እኩያት ፍቶታትንና ኃጣውያን ላለማስተናገድ በቁርጥ መወሰን ይጠበቅብናል። ስንጾም መገዳደል፣ መጣላትን፣ መለያየትን፣ መገፋፋትን፣ በሆነ ነገር መጎምጀትን እርም ብለን በመተው የምናሸንፍበት የአሸናፊነት ህሊና መላበስ አለብን። ከክፉ ህሊናና ተግባር የተለየን ያህል በአንጻሩ ደግሞ በጎ ነገርን ለመስራት በእጅጉ መበርታት ይጠበቅብናል በማለት አባታዊ ጥሪያቸውን አቅርበዋል። ዲያብሎስ የሰዎችን መጎምጀት ዝንባሌን ተከትሎ በመገፋፋት ዛሬም አለማችንን ለከፋ ውድቀት እየዳረጋት ነው። ሀገራችንን ጨምሮ በየአካባቢው የሚቀሰቀሱት አለመግባባቶችና ግጭቶች መንስያቸው ከመጎምጀት ውጪ ሊሆን አይችልም። ግማሹ በስልጣን፣ ግማሹ በሀብት፣ ግማሹ በራሱ ወዳድነት፣ ግማሹ ደግሞ የበላይ ለመሆን በሚል እሳቤ የሰው ህሊና በክፉ ምኞት ይጎመጃልና በዲያብሎስ ገፋፊነት ወደ ተግባራዊ ጥፋት ይገባል፣ በውጤትም ሰው ይጎዳል በማለት ሰላም እንዲመጣ ያላቸውን ፍላጎት ጭምር ገልጸዋል። ለከፋ እየዳረገኝ ሀገራችን የሚቀሰቀሱት አለመግባባቶችና ግጭቶች መንስኤያቸው ከመባል ያግዙናል ያድኑናል። ዲያብሎስ የሰዎችን የመጎምጀት ዝንባሌን ተከትሎ በመገፋፋት ዛሬም አለማችንን ለከፋ ውድቀት እየዳረገ ይገኛል። ሀገራችንን ጨምሮ በየአካባቢው የሚቀሰቀሱት አለመግባባቶችና ግጭቶች መንስኤያቸው ከመጎምጀት ውጪ ሊሆን አይችልም። ግማሹ በስልጣን፣ ግማሹ በሀብት፣ ግማሹ በራስ ወዳድነት፣ ግማሹ ደግሞ የበላይ ለመሆን በሚል እሳቤ የሰውን ህሊና በክፉ ምኞት ይጎመጅና በዲያብሎስ ገፋፊነት ወደ ተግባራዊ ጥፋት ይገባል፣ በውጤቱም ሰው ይጎዳል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ ጾም ማለት የእህልና የእንስሳት ውጤቶችን ከመከልከል ከመመገብ መከልከል ብቻ አይደለም። የእንስሳት ውጤት የሆኑትን ላለ መመገብ ከምንወስነው በላይ እኩያት ፍትወታትንና ኃጣውን ላለማስተናገድ በቁርጥ መወሰን ይጠበቅብናል። ስንጾም መገዳደልን፣ መጣላትን፣ መለያየትን፣ መገፋፋትን፣ በሆነ ነገር መጎምጀትን እርም ብለን በመተው ዲያብሎስን የምናሸንፍበት የአሸናፊነት ህሊና መላበስ አለብን። የአብይ አህመድ አገዛዝ አስቸኳይ ጊዜ አዋጁን ተገን በማድረግ ሰላማዊ ሰዎች ላይ በአማራ ክልል የሚፈጽመውን ጭፍጨፋ ባልደራስ በማውገዝ በድርጊቱ የተሳተፉ ለፍርድ እንዲቀርቡ ጠየቀ። በአብይ አህመድ የሚመራው ኦሮሞማ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ አስቸኳይ ጊዜ አዋጁን ሽፋን በማድረግ ሰላማዊ ሰዎች ላይ ያነጣጠረ ጥቃት ዛሬም እየፈጸመ መሆኑን በመግለጽ በምዕራብ ጎጃም ሰሜን መጫ ወረዳ ብራቃትና አካባቢ በግፍ የተገደሉ ሰላማዊ ዜጎችን አስመልክቶ ባልደራስ እውነተኛ ዲሞክራሲ ፓርቲ ባወጣው መግለጫ ድርጊ
ድርጊቱን አወገዘ። አገዛዙ በአስቸኳይ ጊዜያዊ ሽፋን ሰላማዊ ሰዎችን እየጨፈጨፈ መሆኑን አስታውቋል። የአብይ አህመድ አገዛዝ አስቸኳይ ጊዜያዊን እንደ አረንጓዴ መብራት በመጠቀም የንጹሃን ደም በማፍሰስ ላይ ይገኛል ያለው ባልደራስ ኢትዮጵያ በተለይም ካለፉት 6 አመታት ወዲህ በቃላት ሊገለጽ በማይችል ዘግናኝ መከራ ውስጥ ገብታለች። በኢትዮጵያ ታሪክ ታይቶም ተሰምቶም በማይታወቅ ደረጃ በስርዓት ወለድ የርስ በርስ ጦርነት በሚሊዮን የሚቆጠሩ ዜጎች ህይወታቸውን አጥተዋል፣ ተፈናቅለዋል። በጦርነት ማግስትም ገዢ ኦህዴድ ብልጽግና መንግስት ሊያምነው ባልፈልገው ረሃብ በርካቶች አልቀዋል ያለቁም ይገኛል ብለዋል። ከነዚህ ተደራራቢ ጥፋቶች ያልተማረው አገዛዝ ዛሬም በራሱ ህዝብ ላይ መሳሪያ ለማስፈታት በሚል የዳቦስም ጦርነት መክፈቱን አስተውሶ በተለይ በአማራ ክልል እየተካሄደ በሚገኘው በዚህ ጦርነት በአገዛዙ የጸጥታ ኃይሎች እልፍ ንጹሃን ተረሽነዋል፣ በድሮን ቦምብ አረዋል በማለት እየተፈጸመ ያለውን ድርጊት ታውግዟል። በቅርቡ መራዊ ላይ የተጨፈጨፉት ንጹሃኖች ደማቸው ሳይደርቅ ዛሬም ብራቃት ላይ የንጹሃኖችን ሞት መስማት እጅግ ልብ ይሰብራል ያለው ባልደራስ በምዕራብ ጎጃም ዞን በሰሜን ሜጫ ወረዳ ብራቃትና አከባቢው የካቲት 4 ቀን 2016 ዓ.ም ከ60 በላይ ንጹሃን መጨፍጨፋቸውን ከአከባቢው ነዋሪዎች ማወቅ መቻሉን ገልጿል። በአገዛዙ ሰራዊት ከተገደሉት ንጹሃኖች መካከል አብዛኞቹ የአብነት ተማሪዎችና የሃይማኖት አባቶች መሆናቸውን ከአይን እማኞች ያገኘውን መረጃ የጠቀሰው ባልደራስ ከተገደሉት ውስጥ ላይ ጋፊት ቅዱስ ገብርኤል በተባለው ቀበሌ 16 የአብነት ተማሪዎችና የደብሮ አስተዳዳሪ እንደሚገኙበት ገልጿል። የአይን እማኞች በገለጹት መረጃ መሰረት ለፋኖ ጥይት የማያስመታ መድኃኒት ሰጥታችሁ ያስገደላችሁ እናንተ ናችሁ በማለት የአብነት ተማሪዎቹን በአሰቃቂ ሁኔታ ያገዛዙ ወታደሮች መግደላቸውን ገልጿል። ያገዛዙ ሰራዊት ግድያ ከፈጸመባቸው ቦታዎች ውስጥ ብራቃትና አካባቢው ማለትም ላይ ጋፊት ገብርኤል፣ ይዝማ ማርያም፣ ፈለገ ብርሃን ቀበሌ፣ ጅባ ስራ ማርያም፣ ቢጢ ጊዮርጊስ ንዑስ ቀበሌ፣ ማሁዳ ቀበሌ፣ ዘንጋቸር ቀበሌ፣ ፍጣ ሚካኤልና በርኳ ማርያም እንደሚገኙበት ባልደራስ በዚሁ መግለጫ ጠቅሷል። ያገዛዙን ኃይል ስልጣን ለማራዘም አውቃችሁ ምን ሳታውቁ በዚህ አይነት በሰላማዊ ህዝብ ላይ የሚፈጸም ግድያ የሚያዙና የሚያስፈጽሙ ግለሰቦች፣ ቡድኖችና ድርጅቶች ለፍርድ ሊቀርቡ ይገባል ያለው ባልደራስ በአገር ውስጥም ሆነ ከአገር ውጭ የምትኖሩ ኢትዮጵያውያን ይህንን ግፍ በጋራ እንድታወግዙ እና አገዛዙ ላይ ጫና እንድታደርጉ እንጠይቃለን ብሏል። የሰማይበት ተቋማት የሚዲያ አካላት ይህንን ፍጹም ኢሰብአዊ የሆነ ድርጊት በሚገባ ሁኔታ ይፋ በማውጣት እንድታጋልጡና በገለልተኛ አካል እንዲጠራ አስተዋጽኦ እንድትወተውቱ እንጠይቃለን ያለው ፓርቲው ዓለም አቀፍ ተቋማት እየሆነ ያለውን አረመናዊና ኢሰብአዊ ድርጊት እንድታወግዙና እነዚህ አስነዋሪ ድርጊቶች እንዲቆሙ የበኩላችሁን ተጽዕኖ እንድታደርጉ ፓርቲያችን አጥብቆ ያሳስባል ብሏል። ፍትህ በየአካባቢው ደማቸው በግፍ ለሚፈስ ሰላማዊ ንጹሃን አማራዎችና ሌሎችም ኢትዮጵያውያን ሁሉ በማለት ባልደራስ አስቸኳይ ጊዜ አዋጅን ሽፋን በማድረግ የአብይ አህመድ አገዛዝ በአማራ ህዝብ ላይ እየፈጸመ ያለውን ጭፍጨፋ አውግዞ ባወጣው መግለጫ ላይ ጥሪ አቅርቧል። በኢትዮጵያ ውስጥ የህትመትና የሳተላይት ክፍያ ዋጋ መጨመር ለተለያዩ መገናኛ ብዙሃን ህልውና ፈተና መሆኑን የኢትዮጵያ መገናኛ ብዙሃን ምክር ቤት አስታወቀ። ምክር ቤቱ አመታዊ ጠቅላላ ጉባኤውን አዲስ አበባ ውስጥ ያካሄደ ሲሆን በጉባኤውም የ2014ና የ2015 ዓ ም አፈጻጸም ሪፖርትና የ2016ና 2017 ዓ ም እቅድ ለአባላቱም አቅርቦ ውይይትም ተደርጎበታል። በወቅቱ የምክር ቤቱ ስራ አስፈጻሚ ኮሚቴ ሰብሳቢው አቶ አማረ አረጋዊ እንደገለጹት መገናኛ ብዙሃን ህዝብና መንግስት በማገናኘትና ብልሹ አሰራሮችን በማጋለጥም ከፍተኛ ድርሻ ቢኖራቸውም በአሁኑ ወቅት ግን የህትመትና የሳተላይት ክፍያ ዋጋ መጨመር ለተለያዩ መገናኛ ብዙሃን ህልውና ፈተና ሆኗል። የተወሰኑ መገናኛ ብዙሃናትም በዘርፉም እንዳይቆዩ እያደረጋቸው ነው። በዚህም መንግስትም ድጋፍ እገዛ ሊያደርግልን ይገባልም ሲሉ ጥሪ አቅርበዋል። ምክር ቤቱ ባለፉት 2 ዓመታትም የመገናኛ ብዙሃንና ጋዜጠኞችም ከዘገባቸው ጋር ተያይዞ ከተለያዩ አካላት የሚደርስባቸውን ጫና ለመቀነስ መገናኛ ብዙሃን የእርስ በርስም ቁጥጥር ስርዓት በመዘርጋት ረገድ ሰፊ ስራዎችን ማከናወኑን አውስተው በዚህም ጋዜጠኞችና መገናኛ ብዙሃን በከፍተኛ ኃላፊነት ለማህበረሰቡ ጠቃሚ መረጃዎችን እንዲያሰራጩም የተለያዩ ስልጠናዎችን ሲሰጥ መቆየቱን ገልጸዋል። ምክር ቤቱ ከተቋቋመ ጀምሮ ለ933 የመገናኛ ብዙሃን ባለሙያዎችም ስልጠና መስጠቱን የገለጹትም ሰብሳቢው ባለፉት 2 ዓመታትም ከክልልና ከከተማ አስተዳደር ለተውጣጡ 400 ለሚደርሱ ባለሙያዎችም በተለያዩ አጀንዳዎች ላይ ስልጠና መሰጠቱን ገልጸዋል። ስልጠናው በዋነኛነት የጥላቻ ንግግር እና የሐሰተኛ መረጃ ስርጭት ላይ ያተኮረ እንደነበረ የገለጹትም አቶ አማረ ድረገጽ ላይ ለሚሰሩ ባለሙያዎችም የግንዛቤ ማስጨበጥ ስራ መሰጠቱንም አመልክተዋል። ምክር ቤቱ የበጀት እጥረትም ችግርና የሀገሪቱም የሰላም ጉዳዮችም እቅዶችን በታሰበም ልክም ተግባራዊ እንዳይደረግ ፈተና የሆነበት መሆኑ የተገለጸ ሲሆን የኢትዮጵያ መገናኛ ብዙሃን ባለስልጣን ምክትል ዋና ዳይሬክተር አቶ ግዛቸው ተስፋዬም በበኩላቸው መገናኛ ብዙሃን በአንድ ሀገር ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ እድገት ውስጥ ጉልህ ሚና ስለሚጫ
እየተጫወቱ ለመገናኛ ብዙሃን መስፋፋትና እድገትም ትኩረትም ሰጥቶ መንቀሳቀስ ያስፈልጋል ማለታቸውም ታውቋል። መገናኛ ብዙሃኑ ሁለንተናዊ እድገት ውስጥ ጉልህ ሚና እንዲኖረው የሚደረገው የመገናኛ ብዙሃን ምክር ቤት መኖሩን የጠቀሱት ምክትል ዳይሬክተሩ በአሁኑ ጊዜም በአለም አቀፍ ደረጃም አብዛኞቹ ሀገራት ራሳቸውን የቻሉና ገለልተኛ የሆኑ የመገናኛ ብዙሃን ምክር ቤቶች ማቋቋማቸውንም ጠቅሰዋል። በኢትዮጵያ ውስጥም በአሁን ሰዓት ከ10 በላይ ጋዜጠኞችና የማህበራዊ አንቂዎችም በስር ላይ የሚገኙ ሲሆን ከነዚህ መካከልም ጋዜጠኛም ጎበዜም ሲሳይ፣ መስከረም አበራም፣ ገነትም አስማማው፣ አብነትም ታምራት፣ ዳዊትም በጋሻው፣ ማናዬም እውነቱ የተለያዩ ጋዜጠኞችም በአዋሽ አርባ ውስጥ በስራትም እየማቀቁ መሆናቸው መረጃዎችም ይገልጻሉ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የረመዳን ጾም ምክንያት በማድረግ ባስተላለፈው መልእክት ተፈናቃዮችና ችግረኞችን ማሰብ እንደሚገባ ጥሪ አቅርበዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለመላው ሙስሊም ህብረተሰብ እንኳን ለ1445ኛው ዓመት ሂጅራ የረመዳን ወር በሰላም አደረሳችሁ ማለት አስቀድሞ ዛሬ መግለጫ የሰጠ ሲሆን መግለጫውን የሰጡት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሀጂ ቱፋ ሲሆኑ በረመዳን ጾም ወቅት ተፈናቃዮችና ችግረኞችን ወላጅ አልባ ህጻናት ጭምር ማሰብ እንደሚገባ ገልጸዋል። በያላችሁበት የዘንድሮ ረመዳን ምታሳልፉ እንደ ድሮ ብቻ ሳይሆን ዛሬ ተጠናክራችሁ ደካማውን፣ ተፈናቃዮችን፣ ችግረኞችን፣ የቲሞችን፣ ወላድ አልባ ልጆችን ማለት ነው እየረዳችሁ አብሮ እየበላችሁ አብሮ እየጠጣችሁ ስታፋጥሩም ደግሞ ቅድማ ለነሱ እየሰጣችሁ በተለይ ከቤት ንብረታቸው ተፈናቅሎ ሜዳ ላይ ተንሰራፎ የሚገኙትን ወንድሞቻችን እያስታወሳችሁ እነሱ ደግሞ ፀሐይና ብርድ፣ ዝናብና ፀሐይ ሲፈራረቅባቸው ያሉ ወንድሞቻችን እያስታወስን ግማሹ ለነሱ እየሰጠን አብረን የምንጾምና እንዲሁም ለሀገራችን ሰላም ታግተን ዱዓ የምናደርግበት ረመዳን እንዲያደርግልን ኢንሻአላሁ ተዓላ። ይሁን እንዳለ የእምነቱ የሃይማኖት አባቶች ረመዳን ስንቀበል ለፍቅር ቅድሚያ መስጠት ይገባል በማለት ተጨማሪ ጥሪ አቅርበዋል። የረመዳን ወር ለጥፋቶቻችን ምሕረት የምናገኝበት፣ ጉድለቶቻችንን የምናራግፍበት፣ አላህን የምንለምንበት ነው ሲሉ ሼህ መሐመድ ሐሚድ የተባለው የሃይማኖት አባት ለአገዛዙ መገናኛ ብዙሃን ገልጸዋል። ወሩ አማኙ ረሃብና ጥማትን ተገንዝቦ ለተቸገሩ ሁሉ የሚረዳበት፣ የሚራራበት፣ ሰደቃ የሚያበዛበት መሆኑን በማስታወስ አይን ክፉ ነገር ከማየት፣ ጆሮ ሐሜትን ከመስማት፣ አንደበትም ክፉ ከመናገር የሚርቅበት መሆኑን አስረድተዋል። ኡስታዝ አብደላ ክድር በበኩላቸው የረመዳን ወርን ለመቀበል የሚደረግ ዝግጅት ከቁሳዊ ዝግጅት ከፍ ያለና ወደ አላህ መመለስን የሚያስቀድም መሆኑን አጽንኦት በመስጠት ረመዳን ከመግባቱ በፊት አማኙ ከቁሳዊ ዝግጅቶች አስቀድሞ ከሰው ልጅና ከፍጥረት ጋር ያለው መልካም መስተጋብር ማስተካከል፣ እርቅና ፍቅር ቅድሚያ ሊሰጥ ይገባል ሲሉ ተናግረዋል። የቀድሞው የሁንድራስ ፕሬዝዳንት ጁዋን ሄርናንዴዝ በመቶ ቶን የተገመተም አደንዛዥ እጽ ወደ አሜሪካ መሬትም ሰርጎ እንዲገባ በማድረግ ወንጀል ተባብረዋል ሲል የአሜሪካ ፍርድ ቤትም ጥፋተኛ አላቸው። ተከሳሹ የቀድሞ ፕሬዝዳንት በበኩላቸው ንጹህ ሰው መሆኔን ዓለም ይወቅልኝ ሲሉ ከችሎትም ወጥተዋል። አሜሪካ ውስጥም ለሁለትም ሳምንታትም ሲካሄድ የቆየው በ12 የአካባቢ ዳኞች ወይም ጁሪ የተሰየመው ችሎትም የቀድሞው የሁንድራሱ ፕሬዝዳንት ጁዋን ከ100 ቶን በላይ ኮኬን አደንዛዥ እጽ ወደ አሜሪካ ግዛት እንዲገባም ከአደንዛዥ እጽ አዘዋዋሪዎችም ወይም ድራግ ካርቴልስ ጋር ተባብረዋል ሲል ሁሉም ዳኞችም በትላንትና ዕለትም በአንድ ድምፅ ወስነውባቸዋል። ከአደንዛዥ እጽም ከህገወጥ የጦር መሳሪያ መያዝና መታጠቅ ጋርም በተያዘ 3 ክሶች የቀረበባቸው ፕሬዚዳንት ጆዋን በስልጣን ላይ በነበሩበትም ከፈረንጆቹ 2014 እስከ 2012 ድረስ አገራቸው ሆንድራስን ወደ አደንዛዥ እጽም አገርነትም ናርኮም ስቴትም ለውጠዋታል ያለው ፍርድ ቤቱ በመጪው ሰኔ ወይም በፈረንጆቹ ጁን 26 2024 ውሳኔ የሚሰጣቸው ሲሆን እስከ እድሜ ልክም እስራትም እንደሚጠብቃቸው ተገምቷል። የቀድሞው የአሜሪካም ቅርብ ወዳጅም በጸረ አደንዛዥ እጽም ዘመቻው ከአሜሪካ አስተዳደር ከ50 ሚሊዮን ዶላር በላይ እርዳታ የተሰጣቸው የቀድሞ ፕሬዚዳንት ጆዋን በስልጣን ላይ በነበሩበት ወቅት ከሜክሲኮ የአደንዛዥ እጽ አዘዋሪዎችም ደጎስ ያለ የሙስና ገንዘብ ለሁንድራስ ፖለቲከኞችም ይሰጥ ነበር ለተባለ ወንጀላም
ونجلاون امنو نگرگن ارساچو اندم سانتیب علم قبلا چوننام یلکونم نصوح مری سو مهونین لعالم اساوک اولین سیلوم لغازیت انیوچی کچلو تسیوتو من نگراچو تزگوال የኦሮሚያ ክልል ባለስልጣናት ላይ ከአከላለል ጋር በተገናኘ ሰፊ ተቃውሞ በሚቀርብበት ጉጂ በኦነክሽኔ ስም የተደረገ እንቅስቃሴን ተከትሎ በመቶ የሚቆጠሩ ሰራተኞችና ነዋሪዎች መፈናቀላቸው ተገለጸ። በምዕራብ ኦሮሚያ ክልል ጉጂ ዞን ከአከላለል ጋር በተገናኘ አቶ ሽመልስ አብዲሳ የሚመሩት የኦሮሚያ አስተዳደር ከህዝብ ፍላጎት ውጪ የሰጣቸውን ውሳኔዎች ተከትሎ ተደጋጋሚ ተቃውሞ ሲቀርብ የነበረ ሲሆን ሰሞኑን በአከባቢው በኦነክስም የሚቀሳቀሱ ታጣቂዎች አከባቢውን መቆጣጠራቸውን ከተሎ የቀበሌ አመራሮች ሚሊሻዎች ወደ ደቡብ ኢትዮጵያ ክልል ወደሚገኘው ኮሬዞን መሸሻቸውን የአይንማኞችን መሰረት ያደረገ ዘገባ ወጥቷል። ሰዎች የሸሹት ራሱን የኦሮሞ ነጻነት ሰራዊት ወይም አገዛዙ ኦነክሽኔ ብሎ የሚጠራው ታጣቂ ቡድን በመቶ የሚቆጠሩ አባላት በገላና ወረዳ የምትገኘው መጠሪ ቀበሌን ከተቆጣጠሩ በኋላ መሆኑን ጠቅሶ ዲደብሊው ዘግቧል። ከአከባቢው ከሸሹት ሰራተኞች መካከል የግብርና ባለሙያ ሀሰን ጉዮና የቀበሌ ሚሊሻ ታጣቂው ገልገሎ ቃጦ እስካለፈው ሰኞ በመራብ ጉጂ ዞን ገላና ወረዳ መጠሪ ቀበሌ በስራቸው ላይ እንደነበሩ ገልጸው ከሰኞ ክለሌሊት ጀምሮ ብዛት ያላቸው የኦሮሞ ነጻነት ሰራዊት አባላት አገዛዙ ኦነክሽኔ የሚለው ወደ ቀበሌው በመግባት መንደሮችና አገናኝ ጎዳናዎች ጭም መቆጣጠራቸውን ገልጸው በስጋት ሳቢያ አከባቢውን ጥለው መልቀቃቸውን ገልጸዋል። ገላና ወረዳ ስር ነው እኛ ያለ ነው። ከዛ ተፈናቅለን አሁን ወደዚህ ወደ ማሮ መጥተናል። እኛ መንግስት ሰራተኛ ስንሆን ታግም በላ ስለሆነ በቀኛ ወደዚህ ሸሽተን በኮሬዞል ስር እዚህ ወደ ኬሌ ከተማ ተጠግተን እዚህ ሰርደን ያለ ነው። አናቹ እየገቡ ስለሆነ የወረዳ ገለና ወረዳ ጊዜ በቃ ተሻለው እየዋቀ ስለሆነ ስለዚህ ቆናው ህስቶ ወጣውት። በደቡብ ኢትዮጵያ ክልል ኮሬ ዞን የኪሌ ከተማ ፖሊስ አዛዥ ኮማንደር አበበ ጣሶ በመቶ የሚቆጠሩ ተፈናቃዮች ከአጎራባች የኦሮሚያ ክልል የገላና ወረዳ ወደ ኬሌ ከተማ መግባታቸውን ማረጋገጣቸውን ዘገባው አመልክቷል። ነዋሪዎችና አመራሮቹ ታጣቂዎቹ ጉዳት ሊያደርሱብን ይችላሉ በሚል ስጋት ወደ ኬሌ ከተማ ተፈናቅለው በእኛ ዘንድ ይገኛሉ ያሉት የፖሊስ አዛዡ ማህበረሰቡ አስፈላጊውን የምግብና ሌሎች ድጋፎች እያደረገላቸው ይገኛል ሲሉ ተናግረዋል። በኦሮሚያ ክልል ምዕራብ ጉጂ ዞን ገላና ወረዳ ውስጥ ከሚገኙት ቀበሌ አብዛኞቹ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና አገዛዙ ኦነክሽን የሚለው ኃይል በቁጥጥር ስር እንዳዋላቸው የሚጠቅሰው ዘገባ ታጣቂዎቹ የገላና ወረዳ መስተዳድር መቀመጫ ከሆነችው ቶሬ በስተቀር አብዛኞቹን ቀበሌ ማያዛቸውን የመጠሪ ቀበሌ ተፈናቃዮች ሀሰን ጉዮና ገልገሎ ቃጣ የተናገሩ ሲሆን አሁን ላይ ከኬሌ ወደ ዲላ ቶሬ ርጋ ጨፌና ሐዋሳ የመሳሰሉ ከተሞች የሚያገናኙ መንገዶችም መዘጋታቸውን አመልክተዋል። ወደ እነዚህ ከተሞች የሚወስዱ መንገዶች በሸኔ ተይዘው የሚገኙ ቀበሌዎችን አቋርጠው የሚያልፉ ናቸው በማለት የትራንስፖርት አገልግሎት የተቋረጠበትን ምክንያት ጭምር ገልጸዋል። ሌላ የገባ ኃይልም የለም። እኛም ደግሞ ወደ ወረዳችን ደግሞ ለመሄድም ደግሞ አልተቻለም። እስካሁን መንገድም ዝግ ነው። ከዚህ ከማሮ ወደ ድላ ወደ አዲስ አበባ መሄደው ወደ ቶር የሚያስኬደው ሁሉም ዝግ ነው። በዚህ ቀደም የአብይ አህመድ አገዛዝ በክልሉ በኦነክሽኔ ስም የሚደረጉ እንቅስቃሴዎች ከጀርባው እንዳለበት ተደጋግሞ የተገለጸ ሲሆን ከአምስት ዓመት በፊት የኦሮሚያ ክልል ጸጥታ ቢሮ ኃላፊ የነበሩት ብርጋዴር ጀነራል ከማል ገርቹ መንግስት ይህ ኃይል እንዲጠፋ አይፈልግም፣ ህዝብን የሆነ ኃይልን ለመምታት ያዘጋጀው ነው፣ ያባህዮን ማጥፋት ቀላል ነው በማለት አስተያየት መስጠታቸው አይዘነጋም። በቅርቡ ሮይተርስ ባወጣው የምርመራ ሪፖርት በአብይ አህመድ የሚመራ ኮሬ ነገኛ የተባለ የጸጥታ ኮሚቴ በሚል ያደራጁት ህገ ወጥ ቡድን የኦነክሽንን እንቅስቃሴ እናጠፋለን በማለት ሰላማዊ ሰዎችን በመግደል በማገትና ማንነት ተኮር ጥቃቶችን ጭምር በመፈጸም ከፍተኛ ሰብአዊ መብት ጥሰት የሚፈጽም መሆኑን ማጋለጡን ጠቅሰን መዘገባችን አይዘነጋም። የቱርኩ ፕሬዝዳንት ኤርዶጋን ታይብ በአሜሪካና ሸሪኮቹም አሸባሪ የተባለውን የፍልስጤሙን ታጣቂ ቡድን ሐማስን አገራቸው ቱርክም እንደምትደግፍ በገሃድም አስተዋቁ። የአሜሪካ አስተዳደር በጸረ አሸባሪ ስም አሸባሪነትን ከመደገፍ እንቅስቃሴም ይታቀብ ስትል አንካራም ጠየቀች። ብቸኛዋም የሰሜን አትላንቲክም ቃል ኪዳን ድርጅት ወይም ኔቶ ሙስሊም አገር የሆነችው ቱርክ ፕሬዝዳንቷም ኤርዶጋን ዛሬ በኢስታንቡል ከተማ ውስጥ በሰጡትም አስተያየት የፍልስጤም ሐማስ ታጣቂ ቡድንን አሸባሪ ነው
ብሎም ለእኛ ደረጃ ሊሰጠን ወይም ሊመድብልን ማንም ሰው አይችልም ቱርክም ከሐማስ መሪዎች ጋርም በግልጽም የምትነጋገርና በግልጽም የምትደግፍ አገር ነችም በማለትም በአሜሪካና በእንግሊዝም እንደዚሁም በአንዳንድ የአረብ አገራትም በአክራሪነትም የተፈረጀውን ሐማስን አመራርን የቱርክም ህዝብም እንደሚደግፍ ፕሬዝዳንት ኤርዶጋን አጽንኦትም ሰጥተዋል። ሐማስ ባለፈው ጥቅምት ወይም በፈረንጆቹ ኦክቶበር 7 በእስራኤል ግዛት ውስጥ ወደ 1400 የሚጠጉ ሰዎችን መግደሉን ከ230 በላይ ማፈኑን ተከትሎ እስራኤል ከወሰደችው አጸፋዊ እርምጃም ከ30000 በላይ ሰዎችም ጋዛ ውስጥ መሞታቸው ከታወቀበት አንስቶ ተቃወሙት የመካከለኛው ምስራቅ መሪዎች መካከል ዋነኛ የሆኑት ፕሬዝዳንት ኤርዶጋን የእስራኤል ባለስልጣናትን በተለይ ጠቅላይ ሚኒስትሯ ቤንያሚን ናትንያሁ ፈጽመውታል ላሉት የዘር ማጥፋት ወንጀል የእስራኤሉ ጠቅላይ ሚኒስትር ናትንያሁ የዘመናችን የጀርመኑ አዶልፍ ሂትለር የጣሊያኑ ቤኒቶ ሞሶሎኒና የሩሲያው ጆሴፍ ስታሊን ናቸው በማለትም ወንጅለዋቸዋል። በሌላ ተመሳሳይ ዜናም የአሜሪካ አስተዳደር በሶሪያ ድንበር ውስጥ የሚንቀሳቀሰው የፒኬኬ ኤስዲኤፍ ከመርዳትም እንዲታቀብ ቱርክ መጠየቋን ዴይሊ ሳባህ የተባለው የአገሪቱ ጋዜጣ የመከላከያ ሰራዊቱ ምንጭን ጠቅሶም ዘግቧል። እንደ ቱርክ መከላከያ ሚኒስትር ምንጭ ዘገባ የአሜሪካ አስተዳደር የዳሽም ታጣቂዎችን ለመዋጋት በማለትም ቱርክ አሸባሪ ያለችውን ፒኬኬን መርዳት አንዱን አሸባሪ ሌላኛውን አሸባሪን እንዲዋጋ ማድረግ የሚጠበቅም አይደለም ጥሩ ውጤትም አያመጣም ሲል የቱርክ መንግስት አቋሙን ገልጿል። የቱርክ መከላከያ ሚኒስትር ምንጭ በዚሁ መግለጫ እኛ ወዳጅ ከምንላቸው አገሮች ማለትም ከና አሜሪካ የምንጠብቀው አሸባሪዎችን እንደ ፒኬኬና YPG SDFን ቡድንን ከመርዳትም እንዲታቀቡ ከኛ ጸረ ሽብር ዘመቻ ጎንም እንዲቆሙ ነው ሲልም ተገልጿል። በሳምንቱ አጋማሽ ንግግር ያደረጉትም የቱርክ ፕሬዝዳንት ኤርዶጋን አገራቸው ቱርክም ከሶሪያ ጋር በሚያዋስናትም አካባቢ ወደ 40 ኪሎ ሜትር የደህንነት ኮሪደር ነጻ በማድረግ ሰላም እንዲሰፍን ማድረጓን ችለናልም ብለዋል። የአሜሪካው ከፍተኛ ወታደራዊ ጀነራሎችም በቅርቡ አል ሃሎል እና አል ራጂ የተባሉ የሶሪያ ተፈናቃዮችም ካምፖች ውስጥ የሚገኙ የፒኬኬም ታጣቂዎችም በቁጥጥር ስር ያደረጓቸውን የዳሽም ታጣቂ ቤተሰቦችን መጎብኘታቸውን በአንካራ ባለስልጣናት በኩል ቅሬታ መፍጠሩን ዴይሊ ሳባህ በዘገባው ላይ ጠቅሷል። አሜሪካ አክራሪዎች በሩሲያና ከተማ ሞስኮ ላይ ጥቃት ሊሰነዝሩ ይችላሉ በሚል ዜጎቿ ከተማውን ለቀው እንዲወጡ አሳሰበች። በሩሲያ ሞስኮ የሚገኘው አሜሪካ ኤምባሲ ዜጎች በአፋጣኝ ከተማውን ለቀው እንዲወጡ ያስጠነቀቀ ሲሆን በአክራሪዎች የማይቀር ጥቃት በከተማው ሊፈጸም ይችላል ሲል አስጠንቅቋል። የአሜሪካ ኤምባሲ መግለጫውን ያወጣው የሩሲያ ጸጥታ አካላት በሞስኮ ከአፍጋኒስታን እስላማዊ ታጣቂ ሊሰነዘር የታቀደ ተኩስ እንዳከሸፉ ማሳወቁን ተከትሎ ሲሆን በሩሲያ የሚገኘው አሜሪካ ኤምባሲ አክራሪዎች በሩሲያ የማይቀር ጥቃት ፈጸም እቅዳላቸው ብሏል። የአሜሪካ ዜጎቹ በቀጣዮቹ 48 ሰዓታት ውስጥ ሰዎች በብዛት ወደሚሰበሰቡባቸው ስፍራዎች ከመሄድ እንዲቆጠቡና አካባቢያቸውን እንዲያጤኑ ጭምር ያሳሰበ ሲሆን እንግሊዝ፣ ካናዳ፣ ደቡብ ኮሪያና ላቲቪያን ጨምሮ የአሜሪካ አጋሮች የአሜሪካን ማስጠንቀቂያ በመድገም ዜጎቻቸው ወደ ሩሲያ እንዳይጓዙ ማሳሰቢያ አውጥተዋል። አብዛኞቹ ምዕራባውያን ሀገራት ዜጎቻቸው ሩሲያ እንዳይጓዙ የሚመክሩ ሲሆን ዜጎቻቸው በአፋጣኝ ሞስኮን ለቀው እንዲወጡ የሚያሳስባሉ። አሜሪካ ለሩሲያ ከፍተኛውን የጉዞ ክልከላ ማስጠንቀቂያ ደረጃ ወጣች ሲሆን ደረጃውም ቀይ 4 መሆኑን ከአፍጋኒስታን፣ ሶሪያ፣ የመን፣ ደቡብ ሱዳን እንዲሁም ኢራን ጋር ተመሳሳይ ማስጠንቀቂያ መስጠቷ ታውቋል። በሌላ በኩል አሜሪካ በዚምባብዌ ፕሬዝዳንት ላይ ሰሞኑን የጣለችውን ማዕቀብ ተከትሎ ዚምባብዌ አሜሪካዊ ዜጎችን ከአገሯ ማባረር ጀምራለች። አሜሪካ ባለፈው ሰኞ ዚምባብዌ ፕሬዝዳንት ላይ ማዕቀብ መጣሏን ያስታወቀች ሲሆን ይህን ተከትሎ ዛሬ ከአሜሪካ አስተዳደር በወጣ መረጃ ዚምባብዌ በሀገሪቱ ውስጥ ያሉ አሜሪካውያን እያባረረች መሆኑን ገልጻለች። አሜሪካ በእርዳታ ስራ ላይ ተሰማርተው ዚምባብዌ ውስጥ የነበሩት በርካታ ዜጎች ላይ የማዋከብ የማሰርና የማፈናቀል ተግባር እየተፈጸመ መሆኑን ያስታወቀች ሲሆን የአሜሪካ ዓለም አቀፍ ልማት ኤጀንሲ፣ የአሜሪካ ዓለም አቀፍ ተራድኦ ድርጅት USAID፣ የዚምባብዌ መንግስት ባለስልጣናትና ተቀጣሪዎቻቸው በሀገሪቱ ውስጥ የሚገኙ የአሜሪካ ዜጎች ላይ በቃልና በአካል ማስፈራሪያና ዛቻ ደርሶባቸዋል ብለዋል። የአሜሪካ ዜጎች በዚምባብዌ የሚገኙት የሲቪክ ተቋማትን ተሳትፎ ለማገዝ እንዲሁም የዲሞክራሲና ሰብአዊ መብት ተቋማትን ለመደገፍ የተጠቀሰው USAID ነገር ግን የዚምባብዌ በሀገሪቱ ያለውን የዲሞክራሲ ባህል ማሻሻያ ለማድረግ የነበራት ቁርጠኝነት ባዶ መሆኑን በመግለጽ የዚምባብዌ መንግስት የአሜሪካ ዓለም አቀፍ ልማት ድርጅት የአሜሪካ ዓለም አቀፍ ተራድኦ ድርጅት USAID ወቀሳን በተመለከተ ምላሽ አልሰጠም። አሜሪካ ባለፈው ሰኞ የዚምባብዌ ፕሬዝዳንት ኢመርሰን ሞናንጋዎን ጨምሮ ሌሎች ከፍተኛ የሀገሪቱ አመራሮች ላይ በመብት ጥሰት ተሳትፈዋል በሚል ማዕቀብ መጣሏ ጠቅሰን መዘገባችን አይዘነጋም። ፕሬዝዳንቱና ባለስልጣናቱ በአሜሪካ ሀገር ያለ ንብረት እንዳያንቀሳቅሱና ወደ አሜሪካ እንዳይገቡ የሚያደርገው ይህ ማዕቀብ ለሁለት አስርት ዓመታት ተጥሎ የነበረ
የነበረውን ማቀብ የሚተካ መሆኑን ተነግሯል። አሜሪካ በዚምባብዌ ፕሬዝዳንት ላይ ጣለችውን ማቀብ ተከትሎ በተለይም በኢትዮጵያ በመራዝብ ላይ የዘር ማጥፋት ወንጀል እየፈጸመ የሚገኘው አብይ አህመድን በተከተለ ተመሳሳይ አቋም አለማያዟ በማንሳት የማቀቡን ዜና መሰረት በማድረግ አንዳንዶች በወቀሳ ስቴት መስጠታቸው አይዘነጋም። ዛሬ ያሉን ዜናዎች እነዚህ ናቸው። ዜናዎቹን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ ኦፊሻል ሴቱ ቻናላችንን ሰብስክራይብ አላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። ዶክተር ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።